Będziemy razem w tym momencie. ሰላም እንዴት ናችሁ? ዛሬ እንግዲህ ወሳኝ የሆነ ጥያቄ እና መልስ ነው ይዤላችሁ የመጣሁ ማለት ነው። ብዙ ጊዜ በአብዛኛው መስሪያ ቤቶች ላይ የሚወጣ ጥያቄ አምስት ጥያቄዎችን ለእናንተ አዘጋጅቻለሁ ማለት ነው። ያ ማለት እንግዲህ ሁሌም በማንኛውም መስሪያ ቤት ላይ ብትሄዱ የምትጠይቋቸው ኮመን የሆኑ ጥያቄዎች ናቸው። ስለዚህ እንደሱን አንድ በአንድ እስከማብራሪያቸው በአማርኛም በእንግሊዝኛም እናያለን ማለት ነው። ሁሌም የትም መስሪያ ቤት ሄዳችሁ የምትጠይቋቸው ጥያቄዎች በጥናትም በምንም የተረጋገጡ አምስት ጥያቄዎችን ለእናንተ ይዤላችሁ መጥቻለሁ ማለት ነው። ወደ እሱ እንሄዳለን። መጀመሪያ ወደ ጥያቄው እንሄዳለን ማለት ነው። ስለዚህ እንግዲህ የመጀመሪያው ጥያቄ ምንድን ነው? ዋይ ዱ ዩ ወንት ዚስ ጆብ ይላል። ዋይ ዱ ዩ ወንት ዚስ ጆብ ይላል። ይህንን ስራ ለምን ይፈልጋሉ ይላል። ይህ ጥያቄ እንግዲህ አብዛኛችን እንዲሁ በድንገት ስናስበው ያስደነግጠናል። እንዲሁም ከሰው ፊት ስንቀርብ የምናውቀው ሁሉ ይጠፋብናል። ስለዚህ ይህ ጥያቄ በጣም ወሳኝ ጥያቄ ነው። ከማንኛውም መስሪያ ቤት ላይ የሚጠየቅ ጥያቄ ነው ማለት ነው። ይህንን ስራ ለምን ይፈልጋሉ ወይም ለምን ትፈልጋለሽ፣ ለምን ትፈልጋለህ የሚል ጥያቄ ትጠየቃላችሁ ማለት ነው። ይህንን ስራ ለምን ትፈልጋለሽ ወይም ለምን ትፈልጋለህ? አስደንጋጭ ነው ጥያቄው በእርግጥ። ስለዚህ እናንተ አሁን የምነግራቸውን ጥያቄዎች ተዘጋጅታችሁ ከሄዳችሁ ምንም አይደለም፣ ቀላል ነው ማለት ነው። ስለዚህ ምንድን ነው ብላችሁ የምትመልሱት ሪሰርች ማድረግ አለብን ማለት ነው። ሪሰርች ማለት ስለ መስሪያ ቤቱ ጥናት ማድረግ አለብን። አስቀድመን ሰውም ሊሆን ይችላል የምንጠይቀው፣ ወይም ደግሞ ጉግል አድርገን ሊሆን ይችላል የምንጠይቀው። ስለዚህ ምንም ብለን መመለስ አለብን። ዋይ ዱ ዩ ወንት ዚስ ጆብ በእንግሊዝኛ ከሆነ አይ ወንት ዚስ ጆብ ቢኮዝ ማይ ኤዱኬሽን ባክግራውንድ ኤንድ ማይ ወርክ ኤክስፒሪየንስ ፎር ዘ ፖዚሽን ብላችሁ በእንግሊዝኛ መመለስ አለባችሁ ማለት ነው። ስለዚህ ይህንን በደንብ ተዘጋጅታችሁ መሄድ አለባችሁ ማለት ነው። በአማርኛ ስለ መስሪያ ቤት ጥናት ማድረግ ያስፈልጋል። ስላመከታችሁበት የስራ መደብ በደንብ መረዳት አለባችሁ ማለት ነው። ያ ማለት የስራችሁን ሁኔታ በደንብ ያመለከታችሁበት የስራ መደብ ምንድን ነው የሚለውን ማወቅ ያስፈልጋችኋል ማለት ነው። ይህ ስራ የምፈልገው የኔ የትምህርት ዳራ እና የስራ ልምዴ ስለሆነ ነው ትላላችሁ፣ ስለ ቦታው ማለት ነው። ሪሰርች ማድረግ ስለ መስሪያ ቤቱ ጥናት ማድረግ ያስፈልጋል። ስላመለከታችሁበት የስራ መደብ በደንብ መረዳት አለባችሁ ማለት ነው። ያ ማለት ምንድን ነው የምታደርጉት? ሰው በመጠየቅ ሊሆን ይችላል። አሁን ጊዜ ደግሞ ቴክኖሎጂው ከፍ ያለ ስለሆነ ጉግል በማድረግ ስለ መስሪያ ቤቱ ምንነት መረዳት፣ ስለ መስሪያ ቤቱ ራይ ተልኮ፣ የሚሰጣቸው አገልግሎቶች ምንድን ናቸው የሚለውን በደንብ መረዳት ያስፈልጋቸዋል ማለት ነው። እነዚህ በደንብ ካወቃችሁ፣ በደንብ ተዘግታችሁ ከሄዳችሁ ይሄ ነገር በጣም ቀላል ነው። ይሄ የትኛው መስሪያ ቤት ሄዳችሁ የምትጠይቁት ጥያቄ ነው ማለት ነው። ስለዚህ እነዚህ ጥያቄዎች በደንብ ማየት አለባችሁ። እንግዲህ የመጀመሪያው ምንድን የምታደርጉት ሪሰርች ስለ መስሪያ ቤቱ ሪሰርች ወይ ማለት ጥናት ማድረግ ከሰው ሊሆን ይችላል፣ እንዲሁም ደግሞ ከጉግል አድርጋችሁ ሊሆን ይችላል። መጀመሪያ ከመሄዳችሁ በፊት እነዛን አጥንታችሁ መሄድ አለባችሁ ማለት ነው። ስለዚህ እነዚህ ጥያቄዎች ማወቅ አለባችሁ ማለት ነው። ዋይ ዱ ዩ ዋንት ዚስ ጆብ የሚለው ጥያቄ ለመጀመሪያ ያስደነግጣል፣ እንዲሁም ደግሞ ከጠያቂዎች ፊት ስንሆን ሊያስፈራን ይችላል። ስለዚህ ምንድነው ማድረግ ያለባችሁ? እናንተ ዘግታችሁ እንደዚህ ጥያቄዎች እንደዚህ መልሶች በደንብ ማወቅ ያስፈልጋቸዋል። አይ ዋንት ዚስ ጆብ ቢኮዝ ማይ ኤዱኬሽናል ባክግራውንድ ኤንድ ማይ ወርክ ኤክስፒሪየንስ ፎር ዘ ፖዚሽን ብላችሁ መመለስ አለባችሁ ማለት ነው። ይህ ስራ የምፈልገው የኔ ትምህርት ዳራ እና የስራ ልምዴ ስለሆነ ነው። በቃ አለቀ። እነዚህን ቅድም እንደነገርኳችሁ ስለ መስሪያ ቤቱ ምንነት፣ ስለ መስሪያ ቤቱ የሚሰጠው ራይ አገልግሎት ምንድን ነው የሚለውን እነዚህ በደንብ ማወቅ አለባችሁ ማለት ነው። ሌላኛው ይሄ የመጀመሪያው ነው። አንደኛው ጥያቄ ይሄ ነው። እንግዲህ ቅድም እንደነገርኳቸው እነዚህ አምስት ጥያቄዎች በሪሰርችን በምንም የተጠኑ ጥያቄዎች ናቸው። እነዚህ አምስቶች ከማንኛው መስሪያ ቤት ብትሄዱ እነዚህ አምስት ጥያቄዎች ለእናንተ ወሳኝ ናቸው፣ ትጠየቃላችሁ ማለት ነው። ስለዚህ እንደዚህ አንደኛው በዚህ ካየን ሁለተኛው ምንድን ነው?
Why should we hear you? ለምን እንቀጥረውታለን? ለምን እንቀጥርሻለን? ለምን እንቀጥርሃለን? ይህ ጥያቄ አሁንም እንደቀድሙ አስደንጋጭ ነው። ቀላል ነው የሚመስለው ግን ለመመለስ ይከብዳል። ስለዚህ Why should we hear you? ለምን እንቀጥረውታለን? የሚል ጥያቄ ትጠየቃላችሁ። ስለዚህ መልሳችሁ ምንድን ነው የሚሆነው? Why should we hear you? ለምን እንቀጥረውታለን? This company hear me because I know me you very well. ብላችሁ ለዚህ መልስ መስጠት አለባችሁ ማለት ነው። ይህ ካምፓኒ እኔን የሚቀጥረኝ ስራውን በደንብ ስለማውቀውና ስለምችለው ነው። ብቸኛ ተወዳዳሪ እኔ ስለሆንሁ ስራውን በደንብ ስለምሰራ ሊቀጥረኝ ይገባል ብላችሁ መመለስ አለባችሁ ማለት ነው። ምክንያቱም አላማችሁ ስራውን ማግኘት ስለሆነ፣ አላማችሁ ከዚያ የስራ ቦታ መቀመጥ ስለሆነ በጋለ ስሜት ጠንከር ባለ ስሜት መናገር ተገቢ ነው ማለት ነው። ስለዚህ እንደዚህ መርሶች በደንብ ተዘጋጅታችሁ መሄድ አለባችሁ። ካሁን በኋላ የትም ቦታ ብትቀጠሩ እንደዚህ አሁን ያሳያችኋቸው መርሶችና ጥያቄዎች በደንብ ተዘጋጅታችሁ መሄድ አለባችሁ ማለት ነው። ስለዚህ እነዚህ ጥያቄዎች ወሳኝ ናቸው ማለት ነው። ይህ ካምፓኒ እኔን የሚቀጥረኝ ስራውን በደንብ ስለማውቀውና ስለምችለው ነው። ብቸኛ ተወዳዳሪ እኔ ስለሆንኩ ስራውን በደንብ ስለምሰራ ሊቀጥረኝ ይገባል ብላችሁ መመለስ በኮንፊደንስ አለባችሁ ማለት ነው። ስለዚህ እናንተ ከዛ ስራ ላይ መቀመጥና ከዛ ስራ ላይ ለመስራት ፍላጎት እንዳላችሁ በደንብ ስሜታዊ በሆነ መንገድ መናገር አለባችሁ ማለት ነው። ብዙ ጊዜ እኛ ስራው ላይ መቀመጥና መስራት እየቻለ ይሄንን ለመናገር ብዙቻችን እንፈራለን ማለት ነው። ስለዚህ ይሄንን በደንብ መናገር አለብን ማለት ነው። እነዚህ አሁን ያልኳችሁ በደንብ ካላችሁ ለዚያ መስሪያ ቤት ብቁ ትሆናላችሁ ማለት ነው። እነዚህ ጥያቄዎች በደንብ አርጋችሁ ማየት አለባችሁ ማለት ነው። ሌላኛው ሶስተኛው ምንድነው? ሶስተኛው ጥያቄ why do you want to leave your current job? Why do you want to leave your current job? ያሁኑ ስራውን ለምን መተው ይፈልጋሉ? ያሁኑ ስራህን ለምን መተው ትፈልጋለህ? ያሁኑ ስራህን ለምን መተው ትፈልጋለሽ? የሚል ጥያቄ ትጠይቃለሽ ወይም ትጠይቃለህ ማለት ነው። Why do you want to leave your current job? ያሁኑ ስራውን ለምን ነው የሚለቁት? ይሄ ጥያቄ በእርግጠኝነት 100% ግን ብነግራችሁ የትም መስሪያ ቤት ብትሄዱ ትጠይቃላችሁ። እርግጠኛው ይመደግራችሁ ማለት ነው። ስለዚህ እነዚህ ጥያቄዎች በደንብ ካሁን በኋላ ከብትቀጠሩበት አፕላይ ካረጋችሁበት ካመለከታችሁበት መስሪያ ቤት እነዚህ ጥያቄዎች ሬዲ ሆናችሁ ተዘጋጅታችሁ መሄድ አለባችሁ ማለት ነው። በእርግጠኝነት እንደምነግራችሁ ማለት ነው። ስለዚህ እነዚህ ጥያቄዎች በደንብ ተዘጋጅታችሁ መሄድ አለባችሁ። ስለዚህ ከዚህ ውስጥ ምንድን ነው መመለስ ያለብን የሌለብን የሚለውን በደንብ ማየት አለብን ማለት ነው። ስለዚህ በመጀመሪያ መመለስ የሌለባችሁ ነገር ምንድን ነው የሚለውን እናያለን ማለት ነው። እንደዚህ ብለን ተብለው ሲጠየቁ ወይም ስንጠየቅ መመለስ የሌለብን ነገር ምንድን ነው ካላችሁ፣ መመለስ የሌለባችሁ ነገሮች ወይም ነገር ይላል። ከዚህ ላይ መመለስ የሌለባችሁ ነገር አዘላይ ጽሑፍም ስላለላችሁ ምናልባት አለቃችሁ ያስቸግራችሁ ወይም ካለቃችሁ ጋራ በሆነ ምክንያት ተጣልታችሁ እንኳን ቢሆን አለቃዬ ስለሚያስቸግረኝ ነው ማለት የለባችሁ። በፍጹም እንደዚህ ማለት የለባችሁ። እንግዲህ ካለቃችሁ ጋር ብዙ ምክንያት ሊኖር ይችላል የተጣላችሁበት፣ ወይ በሰዓት ወይም በሆነ ነገር ተጣልታችሁ ሊሆን ይችላል እናንተ አጋጣሚ እንበል ማለት ነው። እንደዛም እንኳን ቢሆን ይሄንን መመለስ የለባችሁ። ካለቃዬ ጋራ ስለተጣለ ወይም አለቃዬ ስለሚያስቸግረኝ ነው ብላችሁ መመለስ የለባችሁ ማለት ነው። ሁለተኛው ከሌሎች ሰራተኞች ጋራ በተለያዩ ነገሮች ያለመግባባት ችግር ቢኖር እንኳ ከሰራተኞች ጋራ ስለማልግባባ ነው ማለት በፍጹም የለባችሁ። እንግዲህ ከዛ መስሪያ ቤት የሆነ ነገር ያልተመቻችሁ ሊኖር ይችላል። እንግዲህ ተቀጠራችሁ፣ አሁን ከተቀጠራችሁበት ወደ ሌላ ሽፍት እያደረጋችሁ ነው ማለት። እነዚህ መልሶች መመለስ የለባችሁ። ሰራተኛ ጋራ ስለማልስማማ ነው፣ ሰራተኞች ለኔ ስለማይመቹኝ ነው፣
አለቃው ለኔ ስለማይመቸኝ ነው። ሌሎች ኔጌቲቭ ነገሮችን በፍጹም ከዛ አሁን ከምትቀጠሩበት ወይም ከሚጠይቃችሁ ሰው እንደዚህን በመለስ የለባችሁ። ስለምትሰሩበት መስሪያ ቤት መጥፎ ጎኑን መናገር የለባችሁ። ስለምትሰሩበት መስሪያ ቤት መጥፎ ጎኑን መናገር በፍጹም የለባችሁ ማለት እነዚህን ነገሮች አሟልታችሁ ከሄዳችሁ ጥያቄያችሁን የምትጠይቁን ጥያቄ በሙሉ መልሳችኋል ማለት ነው። ስለዚህ እነዚህን ጥንቃቄ ማድረግ ግዴታ አለባችሁ ማለት ነው። ስለዚህ በደንብ እነዚህ ጥያቄዎች ኮንሰርን አድርጋችሁ ተዘጋጅታችሁ ሬዲ ሆናችሁ መሄድ አለባችሁ ማለት ነው። ስለዚህ አሁን ያልኳችሁን እነዚህ በደንብ ካያችሁ ጥሩ ምላሽ ታገኛላችሁ ማለት ነው። ስለዚህ ሌላኛው አራተኛው ምንድን ነው? ወደ አራተኛው እንሄዳለን። አራተኛው ማለት አሁን መመለስ የሌለባችሁ ነገሮች ነው። ከዚህኛው ከሶስተኛው ላይ አሁን ያለን አራተኛው ላይ አይደለም። ምን መመለስ አለብን ነው ዋናው ጥያቄ። እነዚህን መመለስ ከሌለብን ምንድን ነው መመለስ ያለብን ነው። እነዚህን ካልመለስ ነው እነዚህ ጥያቄዎች ለዚህ ጥያቄ ይሄ መልስ ካልሆነ ምላሹ ምንድን ነው ለሚለው ደግሞ እናያለን ማለት ነው። ምንድን ነው መመለስ ያለብን ነው ዋናው ጥያቄ። መመለስ የሌለባችሁ ነገር እንደዚህ ናቸው አልኳችሁ። መመለስ ያለብንስ ምንድን ነው ለሚለው መስራት ስለምትፈልጉት ነገር መናገር ትችላላችሁ። ከዚያ ካምፓኒ ብትቀጠሩ ማድረግ ስለምትችሏቸው ነገሮች መናገር ትችላላችሁ። ከዚያ ካምፓኒ ብትቀጠሩ በትክክል መማር ስለምትፈልጓቸው ነገሮች፣ በትክክል መስራት ስለምትችሏቸው ነገሮች መናገር አለባችሁ ማለት ነው። ፖዘቲቭሊ በሆነ መንገድ እንደዚህ ነገሮች መመለስ አለባችሁ ማለት ነው። መስራት ስለምትፈልጉት ነገር መናገር፣ ከዚያ ካምፓኒ ብትቀጠሩ ማድረግ ስለምትችሏቸው ነገሮች መናገር፣ በዚህ እንደዚህ መስራት ስለምፈልግ ነው፣ ከዚህ መስሪያ ቤት ይሄንን እማራለሁ ብዬ ስለማስብ ነው ብላችሁ መመለስ አለባችሁ ማለት ነው። እነዚህ ነገሮች እኔ ለእናንተ ግልጽ እንዲሆንላችሁ ምናልባት ከአነጋገርም ከምንም የሆነ ችግር ቢኖር እንኳ በጽሁፍ እንዲታያችሁ ብዬ ነው። እነዚህም በጽሁፍ ከላይ ከአንደኛው ጀምሬ ያዘጋጀሁላችሁ ማለት ነው። ያገላለጽ ችግር ወይም የሆነ ነገር ቢኖር በጽሁፍ ትረዱታላችሁ በሚል ነው ይሄንን ጽሁፉን ያዘጋጀሁላችሁ ማለት ነው። ሶ እነዚህን ካየን እንግዲህ ሶስተኛውን መመለስ ያለብን የሌለብን የሚለውን እነሱም በጽሁፍ ስላስቀመጡላችሁ እናንተ በደንብ በእርጋታ ማየትና መዘጋጀት አለባችሁ ማለት ነው። ከአራተኛው ላይ እንሄዳለን። ሶስተኛው በዚህ መንገድ ካየን ወደ አራተኛው እንሄዳለን ማለት ነው። አራተኛው what kind of work environment do you live best ይላል። በአማርኛው ምን አይነት የመስሪያ ቤት ሁነህ ወይም ሆነሽ ነው መስራት የምትፈልገው ወይም የምትፈልጊው? what kind of work environment do you like best? ምን አይነት የመስሪያ ቤት ሁነሽ ወይም ሆነ ነው መስራት የምትፈልጊው የምትፈልገው የሚባል ጥያቄ ትጠየቃላችሁ ማለት ነው። ስለዚህ ምላሻችን ምንድን ነው? የዚህ መልሱ ምንድን ነው ካላችሁኝ፣ በመጀመሪያ ስለ መስሪያ ቤቱ ማጥናት ይኖርባችኋል። መጀመሪያ ስለ መስሪያ ቤቱ ምንነት ማጥናት ያስፈልጋችኋል ማለት ነው። ካመለከታችሁበት መስሪያ ቤት መስራት እንደሚያስደስታችሁ መናገር ትችላላችሁ። ብዙ ነገር መማር እንደምትችሉ ከመስሪያ ቤቱ መስራት እንደሚያስደስታችሁ መናገር ትችላላችሁ ማለት ነው። ስለዚህ ይህ ጥያቄ አሁንም ከበድ ያለ ጥያቄ ነው። ሲያዩት ግን ቀላል ይመስላል፣ ግን ከባድ ነው ጥያቄው ማለት ነው። አሁን ከአንድ እስከ ሶስት ያየናቸው አሁን እስከ አራት ድረስ ያየናቸው ጥያቄዎች ከባድ ናቸው። በነገራችን ላይ ያስደነግጣሉ፣ አስደንጋጭ ናቸው ጥያቄዎች ማለት ነው። ስለዚህ ከዚያ ከምትቀጠሩበት መስሪያ ቤት ወይም ካምፓኒ መናገር ያለባችሁ ካመለከታችሁበት መስሪያ ቤት መስራት እንደሚያስደስታችሁ መናገር ትችላላችሁ። ብዙ ነገር መማር እንደምትችሉ ከመስሪያ ቤቱ መስራት እንደሚያስደስታችሁ እነዚህን ነገሮች በደንብ መናገር ማብራራት አለባችሁ ማለት ነው። አምስተኛው what question do you have for me? ምን አይነት ጥያቄ አለህ ወይም አለሽ? እንደዚህ ብሎ ሲጠይቋችሁ ምንም ጥያቄ የለኝም
ብላችሁ መሄድ ተገቢ አይደለም። ስለዚህ ይህ ጥያቄ በተጠየቁ ጥያቄ የለኝም ምንም ጥያቄ የለኝም ማለት ጥሩ አይደለም ማለት ነው። ምንድን ነው ጥያቄ የለኝም ብላችሁ መሄድ ተገቢ አይደለም። መሰረታዊ የሆነ አንድ ጥያቄ መጠየቅ አለባችሁ። መስሪያ ቤቱ ለእናንተ ምቹ መሆኑን መጠየቅ ትችላላችሁ ማለት ነው። ያ ማለት እንግዲህ ያ ኖርማሊ ስለ ስራው ከዛ መስሪያ ቤት መስራት ነው የምትፈልጉት። ስለዚህ መስራት ፍላጎት እንዳላችሁ መናገር አለባችሁ ማለት ነው። ስለዚህ መስሪያ ቤቱ ለእኔ ምቹ ነው ወይ የሚል ጥያቄ መጠየቅ አለባችሁ ማለት ነው። ስለዚህ እነዚህ ጥያቄዎች እንግዲህ በጽሁፍ ያዘጋጀሁት እያገላለጸው የሆነ ነገር ቢኖርብኝ የሚለው ቅድም እንደነገርኳችሁ። ስለዚህ እነዚህን ጥያቄዎች በደንብ አጥንታችሁ በደንብ ተዘጋጅታችሁ መሄድ አለባችሁ ማለት ነው። ስለዚህ እነዚህ አምስቱ ጥያቄዎች ከላይ ጀምረን ያየናቸው በጣም ወሳኝ ጥያቄዎች ናቸው። ከአሁን በኋላ ስትቀጠሩ እንደዚህ አሁን ከአንድ እስከ አምስት ያየናቸው ከሁሉም መስሪያ ቤት ብትሄዱ የምትጠይቋቸው ጥያቄዎች ናቸው ማለት ነው። እነዚህን በደንብ ማየት አለባችሁ ማለት ነው። ሌላ በሌላ ፕሮግራም እስከምንገናኝ ሳብስክራይብ ያላደረጋችሁ ዩቱብ ቻናል ሳብስክራይብ አድርጉት፣ ለሌሎችም እንዲያውቁት አድርጓቸው። ይሄ እናንተ ስላያችሁ ይሄን ጥያቄ ሌሎች የሚፈልጉት በጣም ደፍ የሆኑ ብዙ ሰዎች ስላሉ ለሌሎች ሸር አድርጓቸው፣ ሌሎች ይወቁት። እናንተ ባታውቁት እናንተ አሁን ከረንት ላይ ለእናንተ ላያስፈልጋቸው ይችላል፣ ግን ብዙ የሚያስፈልጋቸው ሰዎች ስላሉ ይህንን ጥያቄ ለሌሎች ሸር አድርጓቸው፣ ሌሎች እንዲያውቁ አድርጓቸው ማለት ነው። እስካሁን ስለተከታተላችሁ አመሰግናለሁ። ኩራት ማዕረጌን ጤና ሟልቼ ምቾትና ጥራት ውበትን አንግቼ ብዙ